ዴታቦር ኢንተርቴንመንት ቤተሰቦች እንደምናችሁ ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ጀምሩ። የነበራችሁ ውድ ተመልካቾች ደግሞ እንኳን በሰላም ቆያችሁ እያልኩ ዛሬ ለእናንተ ይጠቅማል ይሆን እንዳልኩትን ይዤ መጥቻለሁ ማለት ነው። ይህን ነገር ባለፈው አሳያችኋለሁ ብዬ ነበር። ቪዲዮ ያው ለመስራት አልተመቸኝም፣ ትንሽ ጣፋ ብያለሁ ስላልተመቸኝ ነው ማለት ነው። በመቀጠል የዚህን ሙሉ አሰራሩን እና እንዴት እንደሚሰራ እና ዋጋውን የምነግራችሁ ይሆናል ማለት ነው። ይሄ ነገር ያው አብሶ ለዩቱበሮች ዩቱብ ላለን እንዲሁም ደግሞ ቪዲዮ አዘወትረን የምንሰራ ለቲክቶክ ይሆናል፣ እንዲሁም ደግሞ ለኢንስታግራም ለተለያዩ ቪዲዮዎች ይጠቅመናል ማለት ነው። ስለዚህ ውስጥ ምን እንዳለ አብረን እናያለን ማለት ነው። ይሄን ቪዲዮ ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ ማለት ነው። አብረን እንከፍታለን። ኦኬ፣ እያንዳንዷን ውስጡ ምን እንዳለ አብረን የምናይ ይሆናል ማለት ነው። ውስጥ ከዚህ ጋር ልጀምር። እዚህ ጋ ላይት ነው፣ ማብራት ነው ማለት ነው። ይሄ ማብራት ነው፣ አብረን እናያለን። በመቀጠል ደግሞ ማይክ ነው፣ ማይክ ነው ማለት ነው። ቀጥሎ ደግሞ ያው የማይክ ኮኔክት የምናደርግበት ስልካችንን እና ማይኩን ኮኔክት የምናደርግበት ነው። ይሄ ደግሞ ያው ያለ ማይክ ስንጠቀም በዚህ መጠቀም እንችላለን ማለት ነው። ስልኩን እና ካሜራችንን ኮኔክት የምናደርግበት ነው ማለት ነው። እቺ ደግሞ ሪሞት ናት። እቺ ሪሞት ናት። ኦኬ፣ ይሄ ደግሞ እንግዲህ ያው ስልክ የሚይዝልን ካምበል ነው። በመቀጠል ደግሞ ስልካችንን የሚያቅፍልን ስልካችንን የምናደርግበት ስልክ ማቀፊያ ነው ማለት ነው። ይሄ ስልክ ማቀፊያ ነው። ኦኬ፣ እያንዳንዷን አሁን በስቴፕ በስቴፕ እንሄዳለን። ወደዚህ ስንመጣ እቺ የምትሰራው በባትሪ ነው፣ በባትሪ ድንጋይ ነው። ስለዚህ እዚህ ጋር እንከፍትና ሁለት ድንጋይ ነው የሚያስፈልገው። ሁለት ድንጋይ እናደርግበታለን። ከዛ እንዘጋለን ማለት ነው። ኦኬ ከዛ እዚህ ጋር እቺን ስናያት እቺ ማብራት ነች ብያችኋለሁ። እዚህ ጋር ከኋላ ሶስት ነገር አሉት። እነሱም መደመር፣ የቁልፍ ምልክት እና መቀነስ ናቸው። እቺ የቁልፍ ምልክት መክፈቻ ናት። ስለዚህ ጫና አድርገን ስንይዝ ማብራቱ ይበራልናል ማለት ነው። አያችሁ፣ ማብራቱ በራ ማለት ነው። አሁን ደግሞ እዚህ ጋር ላይቱን መጨመር ወይ ደግሞ መቀነስ ስንፈልግ የመደመር ምልክቷን ለመጨመር የመደመር ምልክቷን እንነካለን። አሁን ይሁ አያችሁ፣ እየጨመረ ነው ማለት ነው። እንትኑ ኃይሉ ይጨምራል ማለት ነው። ለመቀነስ ደግሞ ከፈለግን የመቀነስ እንትኗን እነካለን ማለት ነው። አያችሁ አሁን በዚህ መልኩ ማለት ነው። ላይቱ በዚህ መልኩ ነው የምንጠቀመው። ኦኬ
ለመስጋት ጫና አድርገን እንይዛለን ለመክፈትም ጫና አድርገን እንይዛለን በዚህ መልኩ ማለት ነው። ኦኬ ወለዚህ ጋር ደግሞ سنመጣ ይሄንን እዩት። እዚህ ጋር የሆነች ነገር አለች። እቺ ስልካችንን የቱ ጋር ነው ማስቀመጥ የምንፈልገው? እዚህ ጋር ነው እዚህ ጋር ነው እዚህ ጋር ይፈልግንበት ቦታ ጠጋ አድርገን በዚህ መልኩ እናስቀምጣለን ማለት ነው። ኦኬ ይሄኛው ደግሞ የስልካችን ስልክ መያዣው ነው። ስልካችንን የምናደርግበት ነው ብያቸዋለሁ። ስልኩ የሚይዝልን ነው ማለት ነው። ብንፈልግ በቁመቱ ብንፈልግ ደግሞ እንደዚሁ እንዳለ በጎኑ ማድረግ እንችላለን ማለት ነው። ስለዚህ እስቲ እኔ አሁን በቁመቱ ያው በጎኑ ከፈለጋችሁ እቺን ከስር ደገፈት አድርጉና የፈለጋችሁበት ቦታ ማሽከርከር ነው። ስለዚህ እኔ አሁን በጎኑ እንደዚህ በቁመቱ ላሳያችሁ። እቺን እንዴት እንደምንገጥም ማለት ነው። እቺን እዚህ ጋር ትይዙና ታዞሩታላችሁ። ኦኬ በቃ ገጠመ ማለት ነው። አሁን ስልካችንን ሳባርገን ማስገባት እንችላለን ማለት ነው። እቺን ወደ ላይ ቀና ስናደርግ የስልካችን ማግቢያ ቦታ አለ ማለት ነው። ኦኬ በዚህ መልኩ ገባ። አሁን ደግሞ ማይኩን የቱ ጋር ነው የምናስቀምጠው፣ ላይቱን የቱ ጋር ነው የምናስቀምጠው እናያለን እያንዳንዷን ማለት ነው። እሺ በመቀጠል ላይቱን የቱ ጋር ነው የምናስቀምጠው ብንል እዚህ ጋር ነው የምናስቀምጠው። የፈለግንበት ማድረግ እንችላለን። በእርግጥ ጎኑ ላይም ማድረግ እንችላለን። እንደዚህ ከፈለግ በጎኑ ጋር ይቻለች መግቢያ አላት። እንደዚህ በጎን በኩል እንዲሆንልን ከፈለግን ግን ያው በዚህ ጋር ስለሚሆን በዚህ ጋር ማድረግ ትችላላችሁ ማለት ነው። እዚህ ጋር እቺ ወደዚህም ወደዚህም ትደረጋለች። ወደዛ መለሰት አድርጓትና እቺ እዚህ ጋር አራት ማዕዘን ትታይ ኮርነሯን ይዛችሁ ወደ ውስጥ ታስገባላችሁ ማለት ነው። በቀጥታ በኮርነሯ ልክ ያ አሁን ገባ። ከዛ ይህን ወደዚህ መለስ ታደርጋላችሁ። በመቀጠል ደግሞ ይኸው እዚህ ጋር ማይካችን አለ። ማይኩን ደግሞ የቱ ጋር ነው ማስቀመጥ የምንፈልገው? ማይኩ የፈለግንበት ቦታ ማድረግ እንችላለን። እዚህ ጎኑ ላይ ከፈለግ ጎኑ ላይ እንደዛው እንደ በዛው ልክ ማስገባት እንችላለን ማለት ነው። እንደ ልክ እንደ ላይቱ ማለት ነው። እዚህ ውስጥም ማስገባት እንችላለን፣ እዛም ውስጥ ማስገባት እንችላለን ማለት ነው። ስለዚህ እዚህ ጋር እናስገባ ለጊዜ አሁን እዚህ ከላይ እንዲሆንልን ማለት ነው። ከላይ እዚህ ውስጥ እናስገባለን ማለት ነው። አያችሁ ከላይ እዚህ ውስጥ አስገባን ማለት ነው። አሁን ደግሞ ቀጥሎ ያለው እንግዲህ እዚህ ጋር ሁለት እንትኖች አሉ ብያቸዋለሁ። አንደኛው ከማይኩ ጋር የምናገናኘው ከስልኩና ከማይኩ ጋር የምናገናኘው ነው። እችኛው ደግሞ ያለ ማይክ ናት ማለት ነው። አሁን ከማይኩ ጋር እንዴት እንደምናገናኝ እኔ የማይኳ እንትን እንደዚህ አይነት አላት። የማይክሮፎን ፎቶ ጫፏ ላይ አለ ማለት ነው። መለያው ይሄ ነው። ከዛ ምን እናደርጋለን? ስልክ አንደኛውን ጫፍ ስልካችን ላይ እናደርጋለን። የማይኩን ቦታ ደግሞ ማይኳ ላይ እናደርጋለን ማለት ነው። ማይኳ እዚህ ጋር ከኋላ በኩል ነው የምትገኘው። እዚህ ጋር እዚህ ውስጥ እናስገባለን። ኦኬ ከዛ አሁን በዚህ መልኩ አዘጋጅተናል ማለት ነው። በመቀጠል ደግሞ ያለውን እኔ እንግዲህ በዚህ መልኩ ተዘጋጅቷል። አሁን ደግሞ ምንድነው ያለው? ሪሞት እንዴት እንደምንጠቀም፣ እንዴት ቪዲዮ እንደምናነሳ፣ እንዴት ፎቶ እንደምናነሳ ነው የምናየው። ከዚህ ጋር ስልኩን ላውጣና ላሳያችሁ። ኮኔክት አድርጌ ማለት ነው። አሁን እችኛዋን እናወጣለን። ብሉቱዝ እንከፍታለን ማለት ነው።
ከዛ ብሉቱዝን ከብት ሰርች ላይ እንዲመጣልን እቺ ኦን ለማድረግ ደግሞ እቺ ደግሞ በድንጋይ ነው የምትሰራው እቺ በሰዓት ድንጋይ ነው የምትሰራው ተታያችኋለች ለመጀመሪያ ጊዜ ያው እነሱ ይሰጧችኋል በሚቀጥለው ደግሞ እናንተ ናችሁ የምገዙ ማለት ነው እቺ ነች ውስጥ ያለችው ከዛ አሁን ኮኔክት እንዴት ነው የምናደርገው የሚለውን እናያለን ኮኔክት እዚህ ጋር የቁልፍ ምልክት አለች ኦን እና ኦፍ ትላለች ኦን እና ኦፍ ትላለች እሷን እንነካለን ማለት ነው ይታያል ብዬ አስባለሁ እሷን እንነካለን እሷን ስነካ ምልክት አለ የሚበራ ይሆን አሁን አያችሁ ያቸው ትበራለች ማለት ነው ስለዚህ አሁን ብሉቱዝን ወደ መፈለጉ እንሄዳለን አሁን ይምጣ ሲመጣ አልመጣም እስካሁን ሰርች እያደረግን እንጠብቃለን ማለት ነው ሌላ ዳይቭስ እስከሚመጣልን እንጠብቃለን እስከሚመጣልን ድረስ እየፈለገ ነው ያው ትንሽ ጊዜ ይወስዳል አንዳንዴ ቶሎ ላይመጣ ይችላል እንጠብቃለን ከድጋሚ አድርገን አያችሁ አሁን መጣች ማለት ነው እቺን አብሹተር ስሪ የምትላለች እሷን እንነካለን ፔሪንግ እያለ ነው እየፈለገ ነው ማለት ነው እቺን እንነካለን ደግመን አያችሁ አሁን እቺ ፔር ምትል መታለናለች ማለት ነው ፔር እናድርጋታለን ፔር ምትሏ እንነካለን ማለት ነው አሁን ምን ሆነ ይሄው ኮኔክት ሆነ ማለት ነው ኦኬ አሁን መሃሏን እንዘጋና አሁን እንግዲህ ምንድነው እኛ ፍላጎታችን ቪዲዮ ነው ወይስ ፎቶ ነው የሚለውን እና ያለ ማለት ነው ኦኬ እቺን እዚህ ላይ መልስና ቦታ እናስገባለን ማለት ነው ላይቱን ቁልፏን ይዘን እናበራታለን የመደመሯ ምልክት ከፈለግን በመደመሯ እናደርጋለን ማለት ነው አሁን እንግዲህ እኔ ምን ላደርግ ነው ልሞክር ነው መጀመሪያ ላይ ፎቶ ላይ ልሞክርላችሁ እስቲኬን እዛ ጋር ላድርግና ላይቱ ትንሽ ብራን ላይ ብራን እንተ ስለሚል ያው በዚህ መልኩ ነው ግን እኔ ላይቱን ላጥፋ ለምን ስለሚታይ ማለት ነው ፀሐይ ቀን ስለሆነ እንትን ደምቆ አይታይም ኦኬ እኔ ላይቱ ግድ የለብኝ አሁን ቀን ስለሆነ ማለት ነው ቀን ስለሆነ መተው ትችላላችሁ ቀን ሲሆን እንትን ስለሚል ማለት ነው ኦኬ የሰረኛውን እዚህ ጋር አለች እንትን እንዳይንቀሳቀስብን እዚች ስር ማጥበቅ አለብን ይሄኛው ወይ እንዳይወጣብን ማለት ነው አያችሁ እዚች ስር ማለት ነው ላይታችሁ ወደዛ ወደዚህ እንዳይሄድ እቺን ከስር ማጥበቅ አለብን ማለት ነው ኦኬ ይሄኛውንም ይሄኛው እንዳይወድቅብን እዚህ ጋር ኮርነር ነገር አላት በሷ መዝጋት ነው እንዳትንቀሳቀስብን እና እንዳትወርድብን ማለት ነው አያችሁ አሁን የትም አይወርቅም አይንቀሳቀስም ማለት ነው እቺን
ስትከፍቱትም ወደ ላይ ነው የምታረጉት። ይሄኛው እዚህ ስር ያለች እቺን በዚህ መልኩ ነው ማለት ነው የምናደርገው። ኦኬ ኦኬ። አሁን ወደ ፎቶ እንሄዳለን። ወደ ፎቶ ላሳያችሁ ማለት ነው። አሁን እንግዲህ ፎቶ ልሞክር ነው ፎቶ ልሞክር ነው እኔ እቺን ነገር እዚህ ጋር ላድርግ። ከዛ ሪሞታችን በእጃችን ይዘናል። ሩቅ ሆነንም ሰው ካሌለን እኛ ተዘጋጅተን ቪዲዮአችንን አዘጋጅተን ምንድነው የምናደርገው እንደፈለግን መነሳት እንችላለን ማለት ነው። አሁን ፎቶ ላይ አድርጌ ላሳያችሁ። ፎቶ ላይ አደረግን አይደል? አሁን ከዛ አንዴ ነካታል። አያችሁ፣ ፎቶ አነሳ ማለት ነው። አያችሁ፣ ፎቶ አነሳ። አሁን ደግሞ ቪዲዮ ላይ ቪዲዮ ልቀርጹ ነው እንበል። ቪዲዮ ልቀርጹ ሲሆን እናንተ አስተካክላችሁ ከላው ላይ ራቅ ብላችሁ ቆማችሁ ቪዲዮ እንዲጀምር ሪሞቱን በእጃችሁ ይዛችሁ እንዲነካ ስታደርጉ ይኸው አያችሁ ራሱ ይቀርጻል ማለት ነው። ይኸው በዚህ መልኩ ራሱ ይቀርጻል። መዝጋትም ከፈለግ ስልኩን መንካት አይጠበቅብንም። ይኸው አያችሁ ዘጋው በራሱ ማለት ነው። ስለዚህ በዚህ መልኩ እናንተ እንደፈለጋችሁ አድርጋችሁ መጠቀም ትችላላችሁ። በጣም አሪፍ ነው። እኔ ጠቅሞኛል። በጣም አሪፍ ነው። ዋጋውም ብዙ አይደለም። በዚህ ሀገር $20 ነው። $20 ነው ማለት ነው። እኛ ስልካችንን ወደ ፈለግንበት አዙረን ማስቀመጥ እንችላለን። ወደ ፈለግንበት እኛ ወደ ምንፈልገው ማለት ነው። እኛ ይመቸናል ወዳልንበት ጋር አዙረን ማስቀመጥ እንችላለን። በዚህ መልኩ ይህንን ወደ ፊት ለፊት አድርገን ስልካችንን ወደ ፊታችን አዙረን አያችሁ አሁን ይታያላል። ይሄ ይዘንም ራሳችንን ማንሳት እንችላለን። ይዘን ደግሞ እንደዚህ ሁሉን ነገር አለው፣ ማይክ አለው፣ ላይት አለው። በዚህ መልኩ መቅረጽ እንችላለን ማለት ነው። አሁንም እዩ እዚህ ጋር ቪዲዮ የምትለውን አንዴ ልድገምላችሁ። ቪዲዮ የሚለውን እንግዲህ አሁን ቀርጽ ነው እኛ አስተካክለን ያው ምን እናደርጋለን። እቺ ሪሞቷን ብቻ መንካት ነው የሚጠበቅብን። የላኛውንም የታችኛው ያው ነው፣ ሁለቱም ይሰራሉ ማለት ነው። አያችሁ አሁን ራሱ እየቀረጸ ነው፣ ራሱ እየቀረጸ ነው። አሁንም አቆመ። አሁን ደግሞ ድገም ብለ ይደግማል ማለት ነው። በዚህ መልኩ መጠቀም እንችላለን። ወደ ተመልካቾቼ የዛሬ ቪዲዮ እንግዲህ ይህንን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ይህንን ቪዲዮ ሼር አድርጉ። ያልገባችሁ ጥያቄ ካለ ጠይቁ። እንግዲህ ይሄ ነገር ስንት ነገር አለው? ብዙ ነገር ነው ያለው። ላይት አለው፣ ማይክሮፎን ለብቻው አለው፣ እንዲሁም ደግሞ ስልክ መያዣ። እችኛዋን ስልክ መያዣ ለሌላም ነገር መጠቀም እንችላለን። ሌሎች ላይ አድርገንም መጠቀም እንችላለን ማለት ነው። ይኸው በዚችኛዋ እዚችኛዋ ላይ መቅጠም እንችላለን። የቷን? እችን ስልክ የምትይዝልንም ማለት ነው። ስልክ ማቀፊያውን እና በዚህ መልኩ መጠቀም እንችላለን ማለት ነው። እንግዲህ እንደወደዳችሁ ተስፋ አድርጋለሁ። በያላችሁበት ሰላማችሁ ብዙ ትርፍ ይበልልኝ። ቻው ባባይ።